ሰላም ውድ የዚህ ቻናል ቤተሰቦች፣ በዛሬ ቪዲዮ ይህን ቻናል ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ይሁኑ። በዛሬ ቪዲዮ ላይ ምርጥና አንደኛ ብዬ ያዘጋጀሁላችሁ አፕሊኬሽን ይዤላችሁ መጥቻለሁ። እውነት እላችኋለሁ ይህን ቪዲዮ ሙሉን ከተከታተላችሁት ይህን አፕሊኬሽን እጅግ በጣም ነው የምትወዱት። ስለ አፕሊኬሽኑ ሙሉ መረጃ፣ የአፕሊኬሽኑን ስም፣ የት እንደሚገኝና የመሳሰሉትን በኋላ ላይ ነግራችኋለሁ። አሁን ስለ አፕሊኬሽኑ ጥቅም ልንገራችሁ። አፕሊኬሽኑ ስልካችንን እንደ ኮምፒውተር ወይም እንደ ላፕቶፕ መጠቀም እንችላለን። ማለትም ኮምፒውተር ውስጥ ድራዊንግ፣ ፔንት፣ ፎልደሮች፣ ዶክመንቶች፣ ጌሞች በሙሉ አሉ። እነሱን በሙሉ በስልካችን መጠቀም እንድንችል የሚያደርግ አፕ ነው። ይህ አፕ በውስጡ ብዙ ዊንዶችን አሉት። ለምሳሌ ዊንዶውስ 7፣ ዊንዶውስ 8.1፣ ዊንዶውስ 10፣ ዊንዶውስ ኤክስፒ እና የመሳሰሉትን አጠቃሎ የያዘ ምርጥ አፕ ነው። ይህን ያህል ስለ አፕሊኬሽኑ ካወራው ይበቃኛል። ስለ አፕሊኬሽኑ ሙሉ መረጃ በተብራራ መንገድ በቪዲዮ አቅርቤላችኋለሁ። አሁን ወደ ቪዲዮ እናምራ። እሺ አፕሊኬሽኑ ይሄ እንደምታዩት ይመስላል። በመክፈት ውስጡ ያሉትን ነገሮች በሙሉ አሳያችኋለሁ። ክሊክ በማድረግ እንከፍተዋለን። ከዛ እንደዚህ አይነት ቦክስ ይከፈትልናል። እዚህ ጋር የስ የምትላለች እሷን አንዴ እንነካለን። ከዛ ዱሪ ያደረገ ነው። ባዶ ቦታ ላይ እንነካለን። ያው አሁን እንደዚህ አይነት ቦክስ መጥቶልናል። ይህ ቦክስ የሚጠቅመን ዊንዶዎችን ለመቀያየር ነው። እዚህ ጋር እንደምታዩት ዊንዶውስ 1 አለ። እነዚህን አሮዎች በመጠቀም እየቀያየርን ማየት እንችላለን። ዊንዶውስ 2 አለ፣ ዊንዶውስ 3.1፣ ዊንዶውስ 95፣ ዊንዶውስ 98፣ 2000 እና ዊንዶውስ ኤምኢ፣ ዊንዶውስ ኤክስፒ፣ ዊንዶውስ ቪስታ፣ ዊንዶውስ 7፣ ዊንዶውስ 8፣ ዊንዶውስ 8.1፣ ዊንዶውስ 10 እነዚህ በሙሉ ሁሉንም አንድ በአንድ መጠቀም እንችላለን ከዊንዶውስ 8 በስተቀር። እሱንም ዊንዶውስ 8.1 መጠቀም እንችላለን። እሺ አሁን የማሳያችሁ እኔ በመጀመሪያ ዊንዶውስ 7 ከፍቼ ነው። ስለዚህ ዊንዶውስ 7 ለመጠቀም ስትፈልጉ እዚህ ጋር ስታርት በተን አለች፣ እሷን አንዴ እንነካታለን። እንደምታዩት ሎድ እያደረገ ነው። ሎድ አድርጎ እስከሚጨርስ ትንሽ እንጠብቃለን። ይሄው እንደምታዩት ዊንዶውስ 7 ከፍቶልናል ማለት ነው። እሺ እዚህ ጋር እንዴት ይሄንን ዊንዶውስ 7 እንዴት እንደምንጠቀም፣ ማውዝ እንዴት እንደምንጠቀም፣ ኪቦርድ እንዴት እንደምንጠቀም አሳያችኋለሁ። እሺ በዚህ ጋር በደንብ አስተውላችሁ ተከታተሉኝ። እዚች ጋር ማል ቦታ ላይ ስንነካው
እዚች ጋር አካባቢ የማውዝ ምልክት አለች። ይሄው እዚች ጋር እሷን አንዴ እናካታለን። ከዛ በኋላ እዚህ ጋር የሆነ ፈዘዝ ያለ ምልክት አለ። እዚህ ጋር አንድ ቦክስ አለ። እዚህ ጋር እንደምታዩት ሁለት ቦክሶች አሉ። እናም ይህን ቦክስ የምንጠቀመው ማውዛችንን ለማንቀሳቀስ ነው። ማውዛችንን እንደምታዩት እዚህ ጋር ይሄው ማውዛችንን እዚህ ጋር ከዚህ ቦክስ ውጪ መውጣት አንችልም። አሁን እዚህ ጋር ባንቀሳቀስ አይችልልኝም። ግዴታ እዚች ቦክስ ውስጥ እንደፈለግን ማንቀሳቀስ እንችላለን ማለት ነው። ስለዚህ ማውዝ ማንቀሳቀስ ስንፈልግ ቺንከርሰር ማንቀሳቀስ ስንፈልግ እዚህ ጋር መጠቀም እንችላለን ማለት ነው። እንደገና ደግሞ ራይት ክሊክ መጠቀም ስንፈልግ እዚች ጋር በስተግራ በኩል ያለችዋን ክሊክ በማድረግ መጠቀም እንችላለን። ለምሳሌ እዚህ ጋር ሪሳይክል ቢሉ ራይት ክሊክ በመንካት ልክፈትና ላሳያችሁ። ይሄው እንደምታዩት ከፍቶልኛል ማለት ነው። ሪሳይክል ቢል መውጣት ስንፈልግ ይሄው እቺን ቦክስ በመጠቀም እያዞርን ድጋሚ ራይት ክሊክ ነካለው። ሌፍት ክሊክ ስንነካ ደግሞ ይሄው ስንነካ ይሄ ይመጣልናል። እንደፈለግን መጠቀም እንችላለን ማለት ነው። ልክ እንደ ኮምፒውተራችን ስልካችንን መጠቀም ቻለን ማለት ነው። እዚህ ጋር ስታርት በተን ነካና የፈለግነውን እዚህ ጋር ፔይንቲንግ ስንፈልግ ይሄው እዚህ ጋር ክሊክ እናደርጋለን። ይሄው ፔይንቲንግ ከፍቶልናል። ፔንሲል ስንፈልግ ይሄው ፔንሲል መንካት እንችላለን። ይሄው ፔንሲል አድርጎልኛል። ብረሽ ስንፈልግ ደግሞ ብረሽን መጠቀም እንችላለን። ከዛ ከዚህ ወጣለው። ሌላ ደግሞ ምን መጠቀም እንደምንችል ልክ እንደ ኮምፒውተራችን አሳያችኋለሁ ማለት ነው። ኦኬ እዚህ ውስጥ እንገባና የፈለግነውን ከፈለግ ማይ ኮምፒውተር ውስጥ እንገባለን። ያው ማይ ኮምፒውተር ውስጥ እንገባ እንደምታዩት ሎካል ሲ ያለ ሁሉም ፋይሎች በቃ ኮምፒውተርን ልክ እንደምንጠቀም ስልካችንን ያስጠቅመናል ማለት ነው። ስልካችን ልክ እንደ ኮምፒውተር ይመስልልናል ማለት ነው። ከዛ ሌላ ስንፈልግ ካልኩሌተር ስንፈልግ ይሄው ካልኩሌተር መጠቀም እንችላለን። ይሄው እዚህ ጋር የፈለግነውን መጠቀም እንችላለን። እንደፈለግን መጠቀም እንችላለን ማለት ነው። ኤክስ ብዬ እዚህ ጋር ልውጣ። እናም ይሄን ይመስል ነበር ዊንዶውስ 7። ሌላ የቀረ ነገር የለም። ስንጨርስ እዚህ ጋር እንመጣና እቺት ቀስቷ ሸዳውን የሚለው ላይ ክሊክ እናደርጋለን ማለት ነው። ከዛ ሎጎ ፊልናል ይሄው እየዘጋልን ነው። ከዛ በኋላ እንደምታዩት የቅድሙ ቦክስ ጋር ወስዶልናል። ቅድም እዛ እየመረጥን የነበረበት ቦታ ላይ አምጥቶናል ማለት ነው። ስለዚህ እዚህ ጋር ዊንዶውስ 7 አለ። ሌላ ደግሞ ላሳያችሁ ዊንዶው 10ን ከፍተን እስቲ ይሰራል ወይም አይሰራም የሚለውን በስትክክል እናያለን ማለት ነው። ይሄው እንደምታዩት ዊንዶው 10 ከፍቶልናል። ይሄው እንደቀድሞ ማውዟን በመጠቀም ማውዙን መጠቀም ይችላልው። ደግሞ ቅድም ሳልነግራችሁ ኪቦርድ ስንጠቀም ይሄው ኪቦርድ መጠቀም ይችላል እንደፈለግን።
እዚህ ጋር ሰርች የሚደረግ ስለሌለ ነው የማይጽፍልን። ይሄው በማውዝ አሳያችኋለሁ። ይሄው ሆም በተን ውስጥ እንገባለን እንደፈለግን። ከዛ እዚህ ውስጥ ይሄው ልክ እንደ ዊንዶው 10 የፈለግናቸውን ነገሮች በስልካችን መጠቀም እንችላለን ማለት ነው። ይሄው ዊንዶው 10 እንደምታዩት ከፍቶልናል። ሌላ ዊንዶዎች ደግሞ ላሳያችሁ። ይሄን ስዊች እናረጋውና ፓወር ኦፍ እናረጋው። እሺ አሁንም ለቅድሙ እንደምታዩት የቦክስ መጥቶልናል። ይሄን ከርሰር በመጠቀም እንቀይራለን። እሺ ዊንዶው 8ን መጠቀም አንችልም፣ ምክንያቱም እዚህ ጋር ዊንዶው 8.1 ብቻ ነው ያለው። ስለዚህ ስታርት እንለዋለን ማለት ነው እና ዊንዶው ኤክስፒን አሳያችሁና እንጨርሳለን ማለት ነው ይሄን ቪዲዮ። እዚህ ጋር ማውዝ ከርሰር እንጠቀምና ይሄው እንደምታዩት ዊንዶው 10 አልኩኝ ቅርታ ዊንዶው 8.1 መጠቀም እንችላለን ልክ እንደ ኮምፒውተር። ይሄው እንደዚህ እየቀየረን የፈለግነውን እንደ ዊንዶው ልክ እንደ ኮምፒውተራችን ዊንዶው 8ንም ዊንዶው 7ንም ዊንዶው 10ንም አሳይቻችኋለሁ እንዴት እንደምንጠቀም። ስለዚህ አሁን የቀረን ዊንዶው ኤክስፒ ነው። እሱንም እንዴት እንደምንጠቀም አሳያችኋለሁ። ይሄ በጣም ቀላል ስራ ነው። ይሄ በጣም ምንም የሚያስፈልገን ነገር የለም። አንድ አፕሊኬሽን አውርዶ ብቻ መጠቀም ነው ማለት ነው። ስለዚህ በአንድ አፕሊኬሽን ብዙ ዊንዶችን ውስጣቸው ምን እንደሆነ ማየት እንችላለን ማለት ነው። እሺ አሁን ዊንዶውስ ኤክስፒን አሳያችኋለሁ። ስታርት ሚለውን ድጋሚ እንነካለን። እንደምታዩት ዊንዶውስ ኤክስፒ ከፍቶልናል ማለት ነው። ስታርት በተን ውስጥ ገብቼ ሁሉንም አንድ ባንድ እናያለን። ማይ ኮምፒውተር ውስጥ እንገባና ይሄው እንደምታዩት ብዙ ነገሮች አሉ እዚህ ውስጥ ብዙ እናንተ ያንዳንዱን ነገር ገብታችሁ ማየት ትችላላችሁ። ሎካል ሲያለ ስም እዚህ ውስጥ ፋይላችንን ማስቀመጥ እንችላለን ልክ እንደ ኮምፒውተራችን።
ሙሉ ስልካችንን መጠቀም እንችላለን ማለት ነው። ከፈለግን ደግሞ ሚዲያ ፕሌየር ማጫወት ስንፈልግ ያው እዚህ ጋር እነካውና ኔክስት እንለዋለን። ኔክስት እንላለን። ከዛ ፊኒሽ እናል ከዛ ይሁን እንደምታዩት ፕሌየሩ ጀምሯል። የፈለግነው ቪዲዮ እዚህ ውስጥ ፋይል ውስጥ ቢኖር ኖሮ ማጫወት እንችላለን ማለት ነው። ከዛ በኋላ እዚህ ጋር ኤክስ ብለን እንወጣለን ስንጨርስ። ኦኬ ከዛ እዚህ ውስጥ ብዙ ነገሮች ማየት ትችላላችሁ። እዚህ ጋር ረን ውስጥ ገብተን እዚህ ጋር ኪቦርድ ጽፌ ያሳያችሁ ይኸውና ይኸው እንደፈለግን ኪቦርዱ ይሰራል። ኪቦርዱን እንደዚህ ጽፈን መጠቀም እንችላለን። ማውዛችንን መጠቀም እንችላለን። የፈለግነውን መጠቀም እንችላለን ማለት ነው። ከፈለግን ደግሞ ፕሮግራም ውስጥ ገብተን ማየት እንችላለን። ብዙ ነገሮች እዚህ ጋር ጌሞች አሉ። እነዚህን ጌሞች እያንዳንዱ ከፍታችሁ ማየት ትችላላችሁ። ብዙ ነገሮችን ማየት ስትፈልጉ ማየት ትችላላችሁ ማለት ነው እያንዳንዱ እየከፈታችሁ። አፕሊኬሽኑን ማግኘት የምንችለው ፕሌይ ስቶር ውስጥ ነው። ስለዚህ ፕሌይ ስቶርን እንከፍታለን። ከዛ እዚህ ጋር ሰርች የምናደርግበት ቦታ ላይ JPCSIM ስንል እዚህ ጋር ይሄን ይመጣልናል። ፊት ለፊት ያለውን እንነካለን። ከዛ በኋላ እዚህ ጋር ነው አፕሊኬሽኑ ሁለተኛ ደረጃ ላይ ነው ያለው። ያው ነክታችሁት ኢንስታል ማድረግ ስንፈልግ ይሄውና ይሄን አፕሊኬሽኑ ኢንስታል ማድረግ እንችላለን። እሺ የዛሬ ቪዲዮ ይሄን ይመስል ነበር። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ይህ ቪዲዮ ከተመቻችሁ ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አብራችሁ የቆየሁት እኔ እዩ ነበርኩ። በሰላም እስከምንገናኝ ቸር ሰንብቱ።